ሄይ ጋይስ ታናችሁ ወንዴ ናችሁ ዲቦራኔ ዛሬም ሌላ የጸጉር ቪዲዮ ይመጣ የዛሬ ጸጉር ደግሞ ከምንወደው ከክሪስ ቢዩቲ ጸጉር ድርጅት ነው ያነሳሁትኝ በጣም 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 እሺን ጸጉር በሌላ ቁመት በ20 ኢንች አሳይቻቸዋለሁ ከዚህ ነገር ግን በ16 ኢንቹ ደግሞ እንደዚህ አጣራ ያለችዋን ጸጉር እኔ መሞከር ስለፈለኩኝ እንደዚህ አንስቻለሁ ስለዚህ እናንተም ትወዱታላችሁ ብዬ አስባለሁ ይሄ ያው ክሪስ ቢዩቲ ማለት ነው እንደምታውቁት የሚሰሩት ሌሳቸው በጣም አንደኛ ከሚባለው ሌስ አንዱ ነው ስለዚህ እንደዚህ ስታረጉት ያለ ምንም ስቃይ ያለ ምንም ችግር ምንም ስራ ሳትፈልጉ ከመቆረጣችሁ ውጪ ምንም ስራ ሳይፈልግ እንደዚህ ማድረግ የምትችሉት ጸጉር ነው እዚህ ጋር ቆይ ትንሽ ለምን ጎድጎድ እንዳለች አላውቅም እዚህ ጋር እንደዚህ ከፍ እንዲል ፈልጋለሁ ለምን እንደዚህ ጠቅለል አድርጌው ትንሽ ጠቅለል አድርጌው ማለት ነው ይሄንን የመጨረሻው ጥይት የሚመስለው በድጋሚ ሁሌም እንደማደርግላችሁ የዚህን ጸጉር የዚህን ጸጉር ቀጥታ ሊንክ ታች ጽፌ አስቀምጥላችኋለሁ ከዛ ደግሞ የቅነሻ ኮድ ካለ የክሪስ ቢዩቲን ዌብሳይት ኮንታክታቸውን ሁሉ ነገር ታች ዘርዝሬ አስቀምጥላችኋለሁ ስለዚህ እነሱን ቼክ አድርጉ ለምንም የኔ ሾፕ ይሄ ነው እንደምታዩት አንደኛ እኔ በጣም ወድጄዋለሁ ለምንም አሁን ብዙ ሳላውራ ዋላ ወደ ቀጥታ ወደ ቪዲዮ እንግባ እሺ ጋይስ የዛሬ ጸጉር ደግሞ ከክሪስ ቢዩቲ ነው መግባት እንዳያችሁት ክሪስ ቢዩቲ አንያ ጸጉር ድርጅት ነው አራት ነጥብ ሌላ ብዙ የምናወራው ነገር የለም ብዙ ቪዲዮ ሰርቼላችኋለሁ ብዙ ቪዲዮ ቻታችኋል ስለዚህ ውስጥ የምታገኙትን ነገሮች ላሳያችሁና ከዛ በኋላ ቀጥታ ወደ ጸጉር ማየት እንገባለን ቦክስ ውስጥ ማለት ነው እኔ የመሰሉ ነገሮች አብሮ ይመጣሉ ይሄ የጸጉር ማበጠሪያ ጸጉሩን ለጣርጎ ማስያዣ ይሄ ስክት የምታረጉት ዊጉ ላይ ማለት ነው ባንድ አለ ቆንጆ የማበጠሪያ ቆንጆ የዊክ አፕ ከዛ በኋላ እኔን የመሰሉ የጸጉር መስሪያ ሮዶችም አሉ ለዚህ መጠቀማቸዋለሁ ተጠቀሜ ቆይ አሳያችኋለሁ ሌላ ቪዲዮ ላይ እኔ ጸጉር ኢንፎርሜሽን ማለት ነው እንዲቀርብ አድርጌ አሳያችኋለሁ ምክንያቱም ቀጥታ የክሪስ ቢዩቲ ዌብሳይት ላይ ሄዳችሁ ይሄንን ኮድ ታይፕ አድርጋችሁ ቀጥታ ጸጉር ማግኘት ትችላላችሁ አለበለዚያ ታች ማስቀመጥላችሁን ሊንክ መጠቀም ትችላላችሁ ቆንጆ 16 ኢንች ቁመት ያለው 200 ዴንሲቲ ነው በጣም ብዛት ቆንጆ ብዛት ያለው ጸጉር ነው ማለት ነው ለምንም አውጥቼ ያው የክሪስ ቢዩቲ አንደኛ መወደው ነገር ሌሱ እንደሆነ ታውቃላችሁ የጸጉራቸው ኳሊቲ ብቻ ሳይሆን ሌሳቸው አንደኛ ነው ስለዚህ ጸጉሩን ላሳያችሁና ሲያምር ተመልከቱ ይሄን ቀጥ ማድረግ ፈልጋለሁ ዛሬ ታዲያ ቀጥለጥ እንዲል ለመፈልገው ይሄ ሌስ እንደምታዩት ይሄ ኒው ክሊር ሌስ የሚባለው ነው 13 በ6 ነው የኔ ስለዚህ እዚህ መሃል ድረስ ይመጣል ክፍያው እንደምታዩት 13 በ6 ነው ቆንጆ ይሄ ኒው ክሊር ሌስ ይሄ ሄድላይኑ ማለት ነው ፊት ለፊቱም ፕሪፕለክዱላ ከመደረግ የበለጠ የተሻለ ነው ምክንያቱም በደንብ ንጹህ ቀጥታ ከጭንቅላታችሁ ጋራ ብለንድ ስለሚያደርግ ማለት ነው ተመልከቱ ይሄ ምንም ስራ የማይጠይቅ ጸጉር ነው በድጋሚ የጸጉሩ ብዛት ተመልከቱ ብዛቱና ውበቱ የመጨረሻ ነው የሚያምረው እውነት ነው ነገር ልጠቅልለው ወይስ ቀጥል አድርገው እያልኩኝ ዳይለማ ላይ ነኝ ይበል ግን እስቲ አንዴ ጭንቅላት ላይ ካረኩትኝ በኋላ ወስናለሁ ምን እንደማድረግ ብዛቱ ግን ተመልከቱ ይሄን የመሰለ ውበት ውብ ጸጉር ነው አራነጥ ኳሊቲው አንደኛ ነው በድጋሚ ይሄ ኒው ክሊር ሌስ የምንለው ሌስ ማለት ነው እንደምታዩት ልክ እጄ ላይ ሳረጋው አይታይም የለም ጠፍቷል ነገር ግን አለ ግን የለም ታቻል ይሄንን የመሰለ ውብ ሌስ ነው እንደምታዩት ሌሱ ሳይቆረጥ ራሱ ማለት ነው እንደዚህ ነው ከግንባሬ ጋራ የሚመሳሰል ማለት አንድ ነው ማለት ትችላላችሁ በዚህ ጋራ እንደዚህ ከፊል አሳያችሁ ይታያችኋል እንዴት ምርጥ እንደሆነ ተመልከቱ እንደነገርኳቸው 13 በ6 ነው ስለዚህ 6 ማለት እዚህ ድረስ ውስጥ መሃል ድረስ መክፈል ይችላል አሁን ጥያቄው ታዲያ ክፍያን ወዴት ላርገው እና ደግሞ እንዴትስ ልጠቅልለው የሚለው ነው ሳስበው ከዚህ ወደ ጎን ነው ክፍያን ማድረግ መፈልገው እንደዚህ ትንሽ እንደዚህ አላ ሜሲ የሆነ ናቹራል ጸጉር እንዲሆን ማለት ነው እውነት ለምናገር ልተኩሶ አስቤ ነበር ግን አልተኩሶ ይሄ ጥቅሉ በጣም ያምራል ጸጉሩ አጭር ስለሆነች ቆንጆ ቁመት ስለሆነ ማለት ነው ልክ የራሳችሁ ናቹራል ጸጉራችሁ ነው የሚመስለው እና በቁመቱ ደስተኛ ስለሆነ እንዲሁ ተወውና ብዙ ነገር አላረግም ምን ስራ አይፈልግም እንደምታዩት ምንም ስራ አይፈልግም ሌሱ መቁረጥ ብቻ ነው የሚያስፈልገው ሌሱ ታዲያ ትንሽ ተለቅ ያለ ስለሆነ እንደምታዩ ከዚህ ዳር እስከ ዳር ነው የሚደርሰው ስለዚህ በጣም ተጠንቅቄ መቁረጥ አለብኝ ጸጉሩ እንዳይበላሽብኝ ማለት ነው
ከዛ በኋላ አጣብቀዋለሁ ወይ አጣብቄ ልቁረጠው። ግን እንደምታዩት ሌሱ በድጋሚ በደረሳሳያችሁ እንዲህ ሲለጠፍ ማለት ነው ጭራሽ ጭራሽ የማይታይ የራሳችሁ ጸጉር ነው የሚሆነው። ስለዚህ አሁን እሱ መስተያየት ወደ ማድረግ ልግባ። መጀመሪያ ልቁረጠውና ላጣብቀውና ከዛ በኋላ ደግሞ ቆርጠዋለሁ። ስለዚህ እንደ ሶስት ቴፖች አሳያችኋለሁ። በቀላ ይሄኛው እንደምታዩት ሌሱ ትልቅ ሰፊ ስለሆነ ማለት ነው እንዲህ ጋፕ ጋፕ ነገሮች እንዳይፈጠሩ ለየብቻ ቆርጬ ለጥፈዋለሁ። እሺ ጋይስ እንግዲህ ኔ ስታይል አድርጌ ጨርሼ ማለት ነው የመጨረሻው ጥይቱ ይሄን ይመስላል። እንደነገርኳችሁ ብዙ ጥቅልልም ሳላበዛበት
ሳልጨምርበት ሳልቀነስበትም ናቹራል የሆነ ሉክ እንዲያገኝ ነበር የፈለኩት። ስለዚህ እንደዚህ ትቻለሁ። ምንም ነገር ቆይ ትንሽ የጥቅደል ጨምርበት ይችላልው እዚህ ጋራ የበለጠን ትንንዲል ማለት ነው። ከዛ በተረፈ በተሻለ ጥይት ይሄ ነው። ስላይቻ መሰግናለሁ። ወዳችሁታል ብዬ አስባለሁ። በተረፈ በሚመጣ ቪዲዮ እስከምንገናኝ ድረስ ታችን ሊንኮችን ቼክ አድርጉ። ቻው። ለዛሬ ዲቦራ ነኝ።